ሰው ምን ያረጋግልኛል አረጋዳ እምዬ አትፈርስም ይቺናት በዘበት አትነቀነቅም የመሐንዲሶች ገድል ተዘርዝሮ ያልቅም ነፍጠኛው በነፍጡ ጦረኛው በጦሩ ታሪክ ፈጽመዋል ካራቱም አቅጣጫ እንዴት ትፈርሳለች እምዬ በሐሳብ ባልሰራ ሰው ምርጫ ትበተን ያለ ሰው እርሱ ይበተናል ሊያፈርሳት ያሰበም እርሱ ይፈርሳታል ጎርፍን የሚያማታ የዓለት መሠረት ተመስርቶላታል ዓለት ተሰንጥቆ የተሰራን ጎጆ ቦሬ ለማፍረስ ማሰቡ ምንድነው ተንኮልን አውጆ ግድግዳው እንዲፈርስ ሐሳብ ይወጠነ በቁሙ ይጠፋል መሰረት ያጣ እየተበተነ አረማለ ደማን ማን ይህንን ሳያውቁ ሞኞች ተራቀቁ መሰረት ሊያፈርሱ ቅርስን እየናቁ ግድግዳ ሲገፉ ግድግዳ ገፍቷቸው ተቀጩ ወደቁ ግድግዳዋ ገደል ማገሯ ሸለቆ አለቷ መሰረት ተራራው ምሰሶ ሰው እንዴት ያስባል ወንዝ ለመሻገር ድልድይን ደርምሶ አለትም አትንኩ ተራራም አትግፉ መሰረት ስትንዱ ገደል ተጭኗችሁ በገድል እንዳጠፉ ዳሩ ገድል ያውቁ ሀበሻን በታት ነው ሊገዙ መከሩ የመደለያ ስልት ነደፉ ቀመሩ ያልተሰራን ታሪክ ለትውልድ ነገሩ በኖርንበት ሰፈር የመርዝ ዘርዘሩ እርሻቸው ለተንኮል ፍሬው ለእኛ መቅጫ ነው እንዴ ስራቸው በብዙ ቋንቋዎች አንድነት ማሳጫ አረሱት መሬቱን ዘሩልን አዝመራ ሄው ተበላላን በሰሩልን ሥራ ግንኛ አንጠፋም እምዬም አትፈርስም በረከሱ ሰዎች በረከሰ ሐሳብ አትፈረከስም ልትበትናት ያሰብክ ራስህ ተበተን እኛስ የትም አንሄድ የአንድነት ገድሏን ለወንበዴ ሰጠን ኦሮሞው ለአማራው አማራው ለትግሬ ጉራጌው ለስልጤ ጉሙዝ ለሃደሬ ሌላውም እንዲህ እንዲህ መኖር ነው ባህሉ ካወክህን አውራ እንዴ ደማን ማን ነው ከመስጊድ ደርሶ መልስ መቀኝነት ካለ ወይነት ካለ ተጥያን ደርሶ መልስ መቀኝነት ካለ ወለን የለው ዘወት ያው መመላለስ ነው ያም እንገንጠል ጎጆአችን ትበተን በፍጹማን ሄድም ስልጣን ሹመትተን ህንፃ ድርጅቱን ደግሞ ስለማን ሰተን አላችሁ በድፍረት ጨከናችሁባት እንስማ ባይሆንም ከናንተ ስኪመጣ ቤትም ይሰራባት እምዬ ሳትፈርስም አንተው ትፈርሳለህ የግፍ ሀብትህንም ጥለህ ትጠፋለህ በቆንክበት መንደር ግፍን ስታወራ ሴራህ እንዳይጥልህ በተንኮል መሰረት ቤትን ስ አቤት እቺ ጎጆ አቤት እቺ እናት ብዙ ጠላት መጥቷል ሊገዛት ሊያፈርሳት ግነደው ከስሏን በለኮሱ ተሳ ከዚያ ትምርት መውሰድ ዛሬ ከቸገረን እኛም እንጠፋለን በምን ሰራው ስራ ራሳችን ታስረን ሀበሻን ለመግዛት ብሔር ቋንቋ መንዛት
ለምን አስፈለገ ከደግ መጣላት በየቦታው መዛት ደግ ሰው አዝኖበት ማንንም የጨምሯል በንጹሃን ደም ላይ ሊነግድ ያሰበ እያየ ነው ከስሯል እምያ ተፈርስም ራስህ ተፈርከስ ባገኘው ቦታ አፍህንም ክፈት እንዳሻክ ተልከስከስ ግን ለምታወራው ገደብ ካላበጀህ በሰላም አትኖርም ሰላም ለናፈቀ ጦርነት አውጀህ ይብቃን መነታረክ እንማር ካለፈው በይቅርታ መድረክ ፍቅርን እየሰበክን ግፉን እንለፈው እኛም እንመዘን ሚዛን ተዘጋጅቶ የአባቶች ቅርና እኛ የሰራነው አደባባይ ወጥቶ አንሰን እንዳንገኝ ክብደታችን ቀሎ ነገር ስንቆፍር የሰራነው ሁሉ ነገር ላይ ተጥሎ ያለፈን የሚያስንቅ ታሪክ ሳንሰራ እጅግ ያወድመናል ሸለቆ ከገባን ወርደን ከተራራ ማድን አይሉት ነዳጅ ስንቆፍር ስንዘጋ ሰው በእኛ ህል ጠግቧል ባለንበት ቦታ ቆመን ስናዛ ስለ አቡነ ጴጥሮስ ስለ አጼ ምኒልክ ስለ እና አባ ሉላ ስለ እና አባ ባልቻ ስለ አባ ገዳዎች ስለ እነ መይሳው ያሁኑን የቅርቡን ባለፉት አባቶች እንተው እንርሳው ምንም ያጠፋፍ እጅ ትልቅ አገ ለመሬት ሳናት ቦታ ሳንችግ ቃሪያ ብቻ ተክ ምን በልተንን አረ ተው አንተ ሙች ፓርላማ ላይ ብቻ ከስራቸው ነገር ለሌሎች ምሳሌ ሁኖልን እንዲቀር እውነት ነው አንተ አያያያ ወዴት ወዴት እሙት